ለመመካከር የምንልበት ከትግስት ወልተ ንጉስ ጋራ የምናቀርበው ፕሮግራማችን ላይ ነው የምንገኘው። አዎ፣ በዚህ ፕሮግራም ላይ ትግስት ወልተ ንጉስ የተለያዩ ባለሙያዎችንና ባለታሪኮችን እያቀረበች ሐሳቦች የሚንሸራሸሩበት ፕሮግራም ነው። በዚህ ፕሮግራም ላይ ዛሬ ደግሞ ትግስት ወልተ ንጉስ ከአንድ እንግዳ ጋር አብራን ቆይታ ታደርጋለች። ወደ ፕሮግራሙ ተነስተልኝ ንመካከር ሰዓታችን ላይ እንገኛለን። የዛሬ እንግዳዬ ትምርት ቤቶች ልጆቹን ማመልጸጊያ ማሳደጊያ ብቻ ሳይሆኑ ማምከኛም እንዳይሆኑ እሰጋለሁ ይለናል። ዛሬ እንግዳዬ መስፍን ሰጣርጋቸው የትምርት ባለሙያ 15 አመት እንግዲህ በላይ ማለት ይችላልሁ የነበረውን የትምርት ቤት ጉዞ ሂደት ከተማሪዎች ጋር የነበረው ግንኙነት ካስተማሪዎች ጋር ከመምህራኖች ጋር በተመለከተ ዛሬ ያስተምረናል ይመክረናል። መስፍኔ እንኳን ደህና መጣ። እንኳን ደህና ቆየሽ ትግስት። ያው ታቃለህ ይሄንን ኢንተርቪው ስናስበው አይደለ ስናሰላስለው ስናፈርሰው ስንሰራው ነው እንግዲህ ዛሬ ተገናኘ ነው። በጣም ደስ ብሎኛል እንግዳ የሆነ ፈቃደኛ ሆነ ስላገኘው ዛሬ ስለመጣ። አመሰግናለሁ። እኔም አመሰግናለሁኝ። እንግዲህ ታሪኩ ብዙ ነው። ከገጠር ትምህርት ቤት እስከ ዓለም አቀፍ ትምህርት ቤት አስተማሪነት ደርሳል። መነሻ ገጠር ትምህርት ቤት አስተማሪ ነበር። ዛሬ ደግሞ ዓለም አቀፍ ወይንም ኢንተርናሽናል ትምህርት ቤት አስተማሪ ነህ። ረጅም ጉዞ አርጋሃል። ሶስት ነገሮችን አይተሃል። ተማሪዎችን፣ ወላጆችን፣ አስተማሪዎችን። ስለነሱ ዛሬ ካንተ መስማት በጣም እንፈልጋለን። በርግጥ ከኔ ጋር ስናወራ ካስታወስክ በጣም ረጅም ሰዓት ነው ማቋረጥ አቅቶን ያወራ ነው። ምክንያቱም የነገርከኝ ነገር የኖርከውን ኤክስፒሪየንስ የኖርከውን ህይወት ነውና እንደ ወላጅ እኔ ተጠቀምበታለሁ፣ ተመልካቾችም ለልጆቻቸው ይጠቀሙበታል ብዬ አስባለሁ። የመጀመሪያው ጥያቄ እኔ እናንተ የተዋወቅንበትን አንድ ተማሪ ሰደበ ከባድ ቅጣት የሚያስቀጣ ስድብ ሰደበ እና ግን አንተ የሰጠ ምላሽ የሰጠበት መንገድ ሰው ሁሉ የጠበቀው አይደለም። ተማሪዎች የጠበቁት አይደለም። መምህራኖች የጠበቁት አይደለም። ትምህርት ቤቱም የጠበቀው አይደለም። እና እኔም የጠበቅኩት አይደለም። በተቃራኒ ባልጠበቅነው መልኩ ምላሽ ሰጠ። ከሱ ገጠመኝ ብንነሳ በጣም ደስ ይለኛል። በዚሁ ከልጆቹ እንድናወራ ያራመቶ ብሩንም ታሪክ እናነሳዋለን። ጠረጴዛ ላይ የሚቀመጠውንም ሽጉጥ እናነሳዋለን። ከሱ ብንጀምር ደስ ይለኛል መስፍኔ። ያው ከስድቡ በጣም መልካም ነጥጂ። ያመሰግናለሁ በጣም እድሉ ስለሰጠሽ። እንግዲህ እንዳልሽው ረጅም ጉዞ ነው። መምህርነት ደግሞ ሌላ አቅም ነው፣ ሌላ መንገድ ነው። ትክክል። ከገጠር ትምህርት ቤት ጀምሮ እንዳልሽው እዚህ ድረስ የተደረሰበት መንገድ ቀላል አይደለም። ከሁሉ በላይ መምህርነት አባትነት ነው። መምህርነት ሰጭነት ነው። መምህርነት መሪነት ነው። እና በዚህ ሁሉ ባለቤት ነሽ፣ ባላደራ ነሽ፣ የሀገር ባላደራ ነሽ፣ የህዝቡ ባላደራ ነሽና ብዙ ኃላፊነት እንዳለበት ሰው ነው መምህርነትን ምረዳውና ትክነ እንዳልሹ በማስተምርበት ወቅት እንግዲህ አንድ እንደ መግቢያ ነገር ልስጥሽና በጣም መልካም ወላጆች፣ መልካም የሆኑ ተማሪዎች፣ መልካም የሆኑ መምህራን፣ አሪያነት ያላቸው በዚህ መልኩ ሊጠቀሱ የሚችሉ የትምህርት ተቋማትም አሉ። ልክነ። ስለዚህ አሁን እኛ ስናወራ እንደው መልካሙን ነገር ያጠለሽን ሳይሆን እንደው በትምህርት ስርዓት ውስጥ የታዩና ሊታዩ የሚችሉ እንቅፋቶችን ለመንቀስ ያክል ነው፣ ለመማማር እንጂ እንደው ሁሉንም በደፈናው ዋጋ ለማሳጣትም እንዳልሆነ ሰዎች እንዲረዱን ያስፈልጋል ማለት ፈልጋለሁ። ደስ ይለኛል። እንግዲህ በአንድ አጋጣሚ የቅርብ አጋጣሚ ነው። እሺ። ልጁ ከውጭ ነው የመጣው። ሁለተኛ ቋንቋው ነው። ስለዚህ ለሀገሩም እንግዳ ነው ልጁ። አማርኛ ማለት ነው። አማርኛ ነው እንትን የሚለውና ዳር ላይ ቆሞ ትንሽ ደስ የማይል ቃል ተናገረ ማለት ነው። ብዙዎቻችን የምንጸየፈው ተማሪዎቻችን ባይናገሩት የምንመርጠው እንትን ነው። ለሚዲያም ፍጆታ አይሆንም ቃሉ። ግን ሰማሁትና ልጆችም ደነገጡ። ስለዚህ ምንድን ያደረግኩት ወደ እኔ ጋር እንዲመጣ አደረግኩ። መጣ ወደ እኔ። ልጆች ተናደዋል። በጣም ነው ልጆች ደግሞ የሚወዱኝና እንዴት እንደዛ ትለዋለ ሚስተርን ምናምን ብለው ተቆጡ። እውነታው ግን እሱ አልነበረ። ልጁ ምናልባት የቃሉን ትርጓሜን በደንብ ላይረዳው ይችላል፣ ላያውቀው ይችላል። አውቆትም ከሆነ ደግሞ እኔ ጋር ሲደርስ ምንድን ነው ምላሽ መስጠት ያለብኝ የሚለው ነበር የሚያሳስበኝ። እና አንደኛ ሁልጊዜ ዝግጁ ነኝ ለእንደዚህ አይነት ነገር፣ ምጠብቀው ነው። ያልጠበቅኩት አይደለም የሆነው። እና እኔ እንጆይ ነው ያደረኩት እንትኑ በሰዓቱ እና አልኩት። ልጆችን ጠሯቸው እና እሱ ያለኝ ነኝ ወይ ስላቸው በፍጹም አሉኝ። ስለዚህ እኔ ያልሆንኩት እና ያለኝ እሱ
ባጋጣሚ ለወጣው ነገር እኔ ሌላ ምላሽ ምሰጠው ምላሽ እሱንም ይጎዳ ሊሆን ይችላል ተናድጄ ተማሪዎችን ሊጎዳ ይችላል ስለዚህ ምንድነው የሄድኩት እንደው የተፈጠርንበትን አላማ የሰውነት ክፍሎቻችን የተፈጠሩበትን ዋና አላማ ወደ ማስረዳት ይልኩኝ ማለት ነው እነዚህ ትርፍ ነገሮች የሚጠቅሙን አይደሉምና እስከ ቢሮ ድረስ ልጅ ሄዶ ነበር እስከ ቁጣት ድረስ መጨረሻ ላይ ግን እኔ እንዳይቀጣ ነው የፈለኩትኝ ቁጣቱ እንትና ይለውም ነበርና ጓደኛኔ ያደረኩት የሰማሁት ልክኛል ስናወራ ከሌላ ወላጅ ነው የሰማሁት አቀፍከው ጭራሽ ማለት አቀፈረኩና አለቀሰ እዚህስ ቅፍ ውስጥ አለቀሰ አለቀሰ ምክንያቱም አልጠበቀምና እንደምወደው ነገርኩት እንደምወደውና እሱ ያለኝን እንዳልሆንኩኝ ስድብ ኔጌቲቭ ኢነርጂ ነው ሰዎች ላይ ሲደርስ ጉዳት ያደርሳል ጉዳት ከመድረሱ በፊት ግን አለመቀበል ነው ያለኝን አይደለሁም ያለኝን አይደለሁም እኔ በጣም መልካም ሰው እንደሆንኩ ነው ማቀውና ከዛው ጨውነው ነገር አልቀበልም ነኝ ስለዚህ ምንድነው ያደረግነው በተከታታይ ልጅ ለማግኘት ሞከርኩኝ ጓደኛ አደረኩት መጨረሻ ላይ ቤቱ ነው ኢንቫይት ያደረገኝ ማለት ነው ቤቱ ተጋበዝኩ አዎ እንግዲህ አሁን ሶስት ነገሮች እናነሳለን አይደለ መስፍኔ አንተ እንደውም ስቴክሆልደር አይደለ ባለድርሻ አካላት ናቸው አይደል ተማሪ አስተማሪ ወላጅ ማለት ነው እና መንግስት እና መንግስት ኮላጅን ጀምር ከሱን ጀምር እንዳልከው መልካም ወላጅ አለ መልካም ያልሆነ ወላጅ አለ ስለዚህ እንግዲህ መልካም ያልሆነ ነገር ላይ አይደል ስራም ይፈልጋል መልካም የሆነውን እንማርበታለን ከሱ ብንጀምር ደስ ይለኛል እስቲ ከ400ን ጀምር በጣም መልካም ያው ቀድም እንዳልሽ እንግዲህ ከገጠር ነው የጀመርኩትና ከገጠር ስንጀምር እንዴ ምን አይነት ተማሪ ማየህ ይቅርታ አቋረጥኩ ምን ተማሪ ነው አሉ የገጠር የከተማው እንግዲህ የተለያየ ባህሪ ነው የምታገኘው የተለያየ ባህሪ እንደ አካባቢው እንደ ባህላቸው እንደ ትውፊታቸው ትምርትን የሚረዱበትና በትምርት ስርዓት ውስጥ የሚያልፉበት መንገድ የተለያየ ነው ገጠር ውስጥ እንዳልኩሽ መማር የሚፈልጉ ነገር ግን የትምርት ጊዜያቸው ያለፈባቸው ወይ የሥራ ጫና ያለባቸው ተማሪዎችን ታገኛለሽ ገጠር ውስጥ እንግዲህ ችግሩ እሱ ነው የሚሆነው በዛ ላይ ደግሞ ጥራቱን የጠበቀ የትምርት ግባት ያለው ተቋም የላቸውም እሱ እንግዲህ በሁለቱ መካከለ ያለ መጣጣም ችግር ታያለሽ እሱ የገጠሩ ችግር ነው ሁለተኛው ችግር ደግሞ ወደ ከተማ ስንመጣ ጠበንጃጅ የሚባል ትምርት ቤት ነው መጀመሪያ ጆይን ያደረኩትና እዛ ደግሞ እንደየባህሪው እንደየአካባቢው ሁኔታውንም ተማሪዎች ይለያሉ አብዛኞቹ ተማሪዎች በደህነት ውስጥ ያሉ ራሳቸውን ለመርዳት የሚፍጨረጨሩ የሚወጡ የሚወርዱ ቀንስና አስተምርነሱ የሚተኙ አይነት ተማሪዎችን የምናገኝበት ተስፋ ቆርጠው በተለያየ ህይወት ውስጥ በተለያየ ስራ ውስጥ የሚሰማሩ ተማሪዎች አሉበት ተቋም አሉ እንደዚህ አይነት ተቋማትም አሉ በዚህ በስፋት ታገኛቸዋለሽ አልፎ ተርፎም ግባትም እንደዚህ የሌላቸው በቂ የሆነ የተማሪ ሰው ኃይል የሌላቸው ግባት የሌላቸው ቤተመጻፍት የሌላቸው እንግዲህ በዛውም አልፌ ደግሞ የሃይማኖት ቀመስ የሆኑ ትምርት ቤቶች ደግሞ አሉ በሃይማኖት ተቋማት ስር የሚተዳደሩ ትምርት ቤቶች እነሱ ደግሞ የራሳቸው ደግሞ ጣዕም አላቸው ሌላ ደግሞ የራሱን የቻለ ጣዕም አላቸው የየራሳቸው የሆነ ጥንካሬ ያላቸው የየራሳቸው የሆነ ድካም እንዳላቸው ሆኖ ማለት ነው እንደው በዝርዝር ላለመሄድ ነው ከዛ በኋላ ነው እንግዲህ ወደ ኢንተርናሽናል ትምርት ቤት የመጣሁት እዛ ደግሞ የግል ትምርት ቤት ነው ያደረኩት የግል ትምርት ቤቶቹ አካባቢ ስናወራ ህይወት ማለት ያልከኝ ነው ኢትዮጵያ ውስጥ ከቤት ጋር ነው ያ ሰው እዛ አካባቢ ስንደርስ ደግሞ ኢትዮጵያን ያልተረዱ ልጆችን እናገኛለን ባህላችንን ያልተረዱ ወጋችንን ያልተረዱ ችግሮቻችንን በደንብ ያልተረዱ ማህበረሰቡ ያለበትን ሁኔታውን ያልተረዱ ያልተገነዘቡ ተማሪዎች ደግሞ ታገኛለሽ ምንድነው አንዴ የተፈጠረው አንድ ጻል ልጅ 400 ብር የሁለተኛ ክፍል ተማሪ ነው ደብተር ውስጥ ሁለተኛ ክፍል ነው ያ 2003 2004 አካባቢ ነው እንግዲህ ምናገር ሩቅ ነው ይሄ ብር በጣም ብዙ ነው ማለት ነው 400 ብር ምናልባት የኔ ደሞዝ ግማሹ ነው 400 ብር በሰዓቱ ማለት ነው ያንተ ደሞዝ ግማሹ ማለት ነውና ደብተር ውስጥ አገኘነው የልጁ ደብተር ያ እና ምንድነው ያደረግነው ወላጅ ጠራን ተደናግጦ መጣ ምንድነው ምናምን ሲለን ልጅ 400 ብር አግኝተናል ደብተር ውስጥ እና ምንድነው ምናደርገው ብለን ነው ልናማክር የጠራነው ስንለው በጣም ተቆጣ በጣም ለዚህ ነው እንደጠራችሁኛል አዎ ለዚህ ነው የጠራነው ምክንያቱም ገንዘቡ በተለያየ መንገድ ይዞት ሊመጣ ይችላል ትክክል ሰርቆም ሊሆን ይችላል ወላጅም ሰጥቶት ቢሆንም ደግሞ ትክክልም አይደለም ትክክል ገንዘቡን መስጠቱ ስለዚህ በሁሉ መንገድ ትክክል አይደለም እሱ ግን ትክክል እንዳልሆነ የተረዳውኛል ነው
እንዴት ለዚህ ተጠሩኛላችሁ? ስራዬን ትቼ ነው የመጣሁት። ይሄ ገንዘብ እኮ ለእናንተ ነው ብዙ የሆነባችሁ። ለልጄ ግን 40 ሳንቲም ነው አለና ወነትስ እንደዚህ አይነቱን ልጅ ማስተማር ቀጥሎ ምን አይነት ኃላፊነት ወስዶ ነው መምሩም ተቋማትም ልጅን መስራት የሚችሉት የሚለው ከባዱ ነገር ነው። የቱ ጋ ነው ክፍተቱ ያለው? እስቲ ንገረኝ። እንግዲህ በጣም ጥራር ግንት ለማለት ሞክራለሁ። ምክንያቱም የትምህርት ስርዓቱ ታሪካዊ እንትን አለው ወደኛ የመጣበት መንገድና ምናልባትም ዘመናዊ ትምህርት የተጀመረው በሚኒሊክ ዘመነ መንግስት ነው፣ በአጼ ሚኒሊክ ዘመነ መንግስት ነው። ሶ እሱ የመጣበትና እስካሁን ድረስ ያለበት የትምህርት ስርዓት በምን አይነት መንገድ ነው የመጣ ሲባል አብዛኛው የሀገሪቱን ተጨባጭ ሁኔታ ያገናዘበ አይደለም። ችግሮቻችንን ለችግሮቻችን መልስ ለመስጠት የተቋቋሙ ተቋማት አይደሉም። ስርዓቱን በዛ መልኩ አልተቀረጸም። በየጊዜው ለሚገጥሟቸው ችግሮች መንግስታት ለችግሮቻቸው መቅረፊያ ነው ያደረጉት እንጂ የሀገሪቱን ተጨባጭ ሁኔታ ለመፍታት ምንም ያደረጉት ሙከራ አልነበረም። እና ከዛ ነው የሚጀምረው እንግዲህ ችግሩ ማለት ነው። ቢኮዝ እኛ ሀገር በቀል የሆነ እውቀት አለን፣ የራሳችን ታሪክ አለን፣ ለሌላውም ህዝብ የሰጠነው ታሪክ አለን፣ ባህል አለን። በጥረታችን ያመጣናቸው ያስመዘገብናቸው ውጤቶችም አሉ። በዛው ልክ ምናልባት በበሬ ማረስን ካልተሳሳትኩኝ ያስተዋወቅንኛ ነን። ይሄ ትልቅ ቴክኖሎጂ ነው በበሬ ማረስ። ግን ዛሬም በዚህኛው ዘመንም በበሬ ነው የምናርሰው። ስለዚህ የኛ የትምህርት ስርዓት በበሬ ማረስን አልቀየረልንም ማለት ነው። ምናልባትም እንደውም በበሬ ማረስን ራሱ ከበሬ ማረስ በታች እንድንወርድና አርሶ አደሩ ምናልባት ልጁን ሊያስተምር ሲል በሬውን ሽጦታል። ምክንያቱም ትምህርት እንደ ግዴታም እንደ ቀጣይ የህይወት መሰረት ማምለጫም ተደርጎ ተወሰደና በሬውን ሽጦ አስተማረው ልጁ ማለት ነው የሚያርስበት። ግን የኛ የትምህርት ስርዓት ምንድነው ያደረገው? ሽጦ ከመጣ በኋላ ወደ ከተማ እንዲሄድ እንጂ ተመልሶ ሄዶ ያንን ሪሶርሱን ያንን የተፈጥሮ ሀብት በትክክል እንዲያስተዳድረው እንዲያለማው የሚያደርግ አልነበረም ማለት ነው። ወይ ጠቦናል ወይ ሰፎናል። ያ ባለፈውም ስናወራ ስታነሳልኝ ነበር የሸክላ ስራዎቻችን፣ የሽመና ስራዎቻችን፣ የእርሻ ስራዎች እነዚህ በሙሉ አልተሰራባቸውም አልተደገፈባቸውም። እሱን ብታነሳልኝ ሐሳብ ደስ ይለኛል። ምክንያቱም ድሮ ስታስተምር ገጠር ምን መሆን ትፈልጋለህ ስትለው እንግዲህ የገጠር ልጆች አይደለ ፓይለት ልክለኝ አይደለ ዶክተር እስኪ ጠፋብኝ ድረስ ብለኝ ነበር ስንጫወት እኔ እናንተ በግል። እሱን ብታወራኝ በጣም ደስ ይለኛል። መመኘቱ ያው ክፋት የለውም ትክክል ነው። ሰው ምኞቱን መኖር አለበት። ግን አስቸጋሪ ሁኔታዎች ተፈጥሯል ብለኝ ነበር። እስቲ ስለሱ ብናነሳ። በማህበረሰቡ የራሱ የሆነ እውቀት አለው ክህሎት አለው ሙያ አለው ነበረው። መድኃኒት ቀምሞ ራሱን አክሟል። እስከ ቀዶ ጥገና ድረስ ሄደ። እውቀት ነው ያለን የኛው እውቀት ማለት ነው። እሱ ትልቅ እውቀታችን ነው። እንዳልሽው በቆዳው በሸክላው በሽመናው በዚህ ሁሉ ሙያ ነበረ አለን። ነገር ግን ምንድነው የተደረገው? ይሄኛውን በመወገዝ ዘመናዊውን ትምህርት ደግሞ በጣም ከፍ በማድረግ ተጠመደ መንግስት ማለት ነው። ስለዚህ ምንድነው የተደረገው? እነዛ ሌላ ስም ተሰጧቸው ከህይወታችን እንዲወጡ ከማህበረሰቡ እንዲወጡ። ሙሉ በሙሉ ባይወጡም ዛሬ 90% የሚሆነው እንዲወጣ ተደርጓል ማለት ነው። ያ ማለት ሌሎቹ እንደው በግድ ይዘውት እንጂ እንዲቀጥል የማይፈልጉ ሙያዎች ናቸው ማለት ነው። ስለዚህ መሆን የነበረበት የትምህርት ስርዓቱ እነዚህ ነገሮች የሚያበለጽግ የሚያሳድግ የሚያስፋፋ ነበር መሆን የነበረበት። ዛሬ ተነስተን የነበረን ነገር ላይ ዛሬ ተነስተን ስራን ቀጥረህም ስንለው ምናልባት ካላነሳሹ ይላል። አዎ በጣም ቀጥሎ ላነሳው ነበር። ስራ አልቀጥርም ብሏል መንግስት። አዎ መንግስት አልቀጥርህም ስትዩ መጀመሪያ ምን አርገሽ ነው አልቀጥርህም ያልሽው? ችግር ፈጣሪ ነው ያረግሽው? ችግር ፈቺ ነው ያረግሽው? በትምህርት ስርዓት ውስጥ እኛ ችግር ፈጣሪ አርገን ሰራ ነውና ከዛ በኋላ ችግር ፈቺ ነሃል ነው ሲጨርስ ትምህርቱን። ግን አይደለም። ችግር ፈቺ የትምህርት ስርዓት ቢኖረን ልጆቹ ራሱ እንቅጠራችሁ ብንላቸው እሺ አይሉን። ግን ተቀጣሪ ጥገኛ አርገን አመጣናቸውና ልክ መጨረሻ ላይ ሲደርሱ አንቀጥራችሁም ስንላቸው ይደነግጣሉ። በሚደነግጡበት ሰዓት የሚመልሱት ምላሽ የማይመች ወይም መልካም ላይሆን ይችላል። ምክንያቱም አልተዘጋጁበትማ። ነገር ግን የተዘጋጁ ቢሆኑ ኖሮ እንደሌላው ዓለም ምናልባት እንቅጠራችሁ ብንላቸው እሺ አይሉን። ምክንያቱም እነሱ ራሱ በዛ ነገር ላይ ብቁ ናቸው፣ ብቃት አግኝተዋል። እሱን ስርዓት ነው ሉዝ አድርገን ዛሬ በዚህ መልኩ የመጣ ነውና ምናልባት የትምህርት ስርዓቱ ይህን የመሰለ ችግር አለበት ነው። የትምህርት ስርዓቱ ከመንግስት መዋቅር ጋር ተያይዞ የሚመጣውና ምናልባት አንዳንድ አዳዲስ
ማሻሻያዎች በየጊዜው ይመጣሉ እንግዲህ እንደምታውቁ ቲጂ ያደለ ለምሳሌ ከቀጣዩ ጊዜ ጀምሮ ከ18 አመታቸው በኋላ ተማሪዎች ወደ ብሔራዊ ውትድርና ይመጣሉ ብሔራዊ ግዳጅ ላይ አው ሰምቻለሁኝ ይሄ ብሔራዊ ግዳጅ ምንድነው የሚያደርገው የተማሩ ግን ደግሞ ብሔራዊ ስሜት ያላቸው ስነ ምግባራቸው በደንብ የተቀረጸ ማገልገል የሚችሉ በሌላው ሙያ ላይ ዲሲፕሊን ውስጥ እናገኛቸዋለን ማለት ነው። ወታደር የሆነ ዶክተር፣ ወታደር የሆነ ኢንጂነር፣ ወታደር የሆነ አርሶ አደር፣ ወታደር የሆነ ነጋዴ ማለት ነው። ይሄም ምን ያደርጋል? ተመሳሳይ የሆነ አገር አቀፍ የሆነ ስሜት እንዲኖር፣ ብሔራዊ ስሜት እንዲኖር፣ ማህበረሰብን የማገልገል ስሜቱ እንዲያድግ የማድረግ አቅም አለው። ሶ በእንደዚህ አይነት ስርዓት እየተደገፈ ቢመጣ መንግስት የራሱን ችግር እየቀረፈ ይመጣል የሚል ሐሳብ አለኝ። መንግስትን በተመለከተ ማለት ነው። ወላጆችን በተመለከተ ምንድነው የሚያደርጉት ወላጆች ምንድነው ያደረጉ ያሉት ሲባል ለልጆቻቸው መንገድ ማዘጋጀትን ይመርጣሉ መንገዱን እየጠረጉ ማዘጋጀት እንቅፋቱንም ድንጋዩንም ያነሱ እና በዚህ ሂድ መጨረሻውንም እነሱ ሴት ያደርጉለታል ዶክተር ነው የምትሆነው ኢንጂነር ነው የምትሆነው ታብሎ ሴት ይደረግለታል ያ ማለት ልጁ የማይሆነውን እንዲሆን ሌላ ሰውነት እንዲሰራ እና ሌላ የሰነ ልቦና ችግሮች እንዲገጥሙት የቤት ስራ ይሰጣል ማለት ስለዚህ ወላጆች ሊያደርጉት የሚገባው ነገር ምንድነው በጥንቃቄ በማስተዋልና በእውቀት ፍቅራችንን በእውቀት ብናረጋው የምንሰጥበት በእውቀት ቢሆን ነገ ምንድነው የሚጠቅመው ልጄ የሚለው ነገርና መንገዱን ከመዘጋጀት ይልቅ ለመንገዱ ልጆቻቸውን ቢያዘጋጁ የተሻለ ነው የሚሆነው ምክንያቱም መንገዱ ብዙ መስፈኔ ቅርታ አብረህ እንድታወራው ብዬ ነው አሁን ሰሞኑን የ12ኛ ክፍል ተማሪዎች አይደለ ፈተና ነበር መንግስት ተቋማት ሄደው ነበር የቆዩትና በጣም ለቅሶ ነበር አሉ ወላጅና ልጅ ሲገናኝ ለቅሶ ነበር ሲለያዩ ያለቀሱ ወላጆችም ልጆች ነበሩና እንግዲህ አው 17 18 አመት ሆኗቸዋል እነዚህ ልጆች እና እነት ነው እንደ እናት እኔም በጣም ለልጆቼ ቅርብ ነኝ ያ ስሜት ይስማኛል ግን ውስጤ አንድ ጥያቄ ጭሮብኛል ማለት አሁን ራሳቸውን የሚችሉበት እድሜ ነውና ወላጅስ የእነት ሬዲ ነው ወይ ዝግጁ ነን ወይ ልጆቹስ ይችላሉ ወይ ዓለምን መጋፈጥ ምክንያቱም የዛሬ ለተለት ህይወቴ ላይ የሚያጋጥመኝ በስራዬ በማህበራዊ ህይወቴ ቻሌንጆች ችግሮች አሉና ፈራሁኝ እነት ለመናገር ትልቅ ለቅሶ ነበር ከዛ ውጪ አንዳንድ ኢቨንት ተማሪዎች ሁሉም ባይሆኑ ከብዷቸው ነበር ዛ ትምርት ተቋማት ውስጥ ሄደው ማደር መብላት መተኛት ያኛ የተማርንበት ተቋማቶች እስኪ ገርማቸው ድረስ የጠየቁኝም ልጆች አሉ እንደዚህ ነው የተማርሽ ዩኒቨርሲቲ ነበርሽ እንደዚህ ዩኒቨርሲቲ ነበር እንደ 4 አመት የቆየሽው እስከባል ድረስማ መስፍኔ እዚህ ላይ ግን የሆነ ነገር ማለት ይኖር ባህል ብዬ አስባለሁኝ አስፈራም ወይ ማለት ያስፈራል ትጂ የእውነት ያስፈራል እንደኛ ደግሞ ሆነሽ ብታዩ በዛው በትምርት እንቅስቀሳው በስራት ውስጥ ብትሆኚ ያስፈራል ምክንያቱም ወላጆች ከነሱ አጥር ውጪ ማሰብ የቻሉ አይመስለኝም በራሳችን ልክ ነው ልጆችን እየሰራናቸው ያለነው በራሳችን አጥር ውስጥ እኔ አበለዋለሁ አጠጣዋለሁ ችግር ካልደረሰበት ካልተራበ የሚለብሰው ካላጣ ችግር እንደሌለበት ይስማቸዋል ስለዚህ በቀጣይም ትምርት ቤት ጥሩ ትምርት ቤት ይማራል ጥሩ ዋጋ ተከፍሎለት እንዲህ አይነት መሰል የሆኑ ነገሮች ብቻ ናቸው ልጆች ላይ ኢንቨስት እየተደረገ ያለው ቀድም እንዳልኩሽ ነው ይሄ ማለት ለልጆች መንገዱን ማዘጋጀት ማለት ለልጆች ግን የተዘጋጀ መንገድ የሚባል ነገር የለም ይነስም ይብዛ መልኩን ይለውጣል እንጂ ለልጆች ደግሞ ለራሱ የተዘጋጀ ደግሞ ችግራል የትኛውም ዘመን ላይ ለራሱ የሆነ ሌሎች የአውሮፓ ሀገራት ዛሬ ስራቸውን አልጨረሱም እኮ ሊጨርሱም አይችሉም ለየትውልዱ የየራሱ የሆነ ችግር ስላለው ሲሚሰጠው ችግር አለ ተለክቶ ፈተና አለ የተዘጋጀ ፈተና አለ ስለዚህ መንገዱ የሚጠይቀውን ስልጣና ነበር መስጠት የነበረብን በዴንጀር አጥርና በብዙ ውሾች ተከበን እና በሴኩሪቲ ተከበን የምንኖረው ህይወት አደገኛ ነው ነጻነትን በራስ መተማመንን የሚሰርቁ ነገሮች ናቸው እነዚህ ወደ ሰው ግን سنዘረጋ ወደ ሰው ግን መኖር سنጀምር የሚጠብቀን ያ ማህበረሰብ ነው የሚሆነው ያው እንደምታቂ እንግዲህ ፍጥረት በሙሉ የተፈጠረው ለራሱ አይደለም ትክክል የተፈጠረው ለሌላው ጥቅም ነው
ፀሐይ የምታበራው ለሌላው ጥቅም እንደሆነ ሁሉ ማለት ነው። እና ወላጆች ልጆቻቸውን ማሰብ ያለባቸው ከነሱ አልፎ ለሌላው የሚጠቅሙ ልጆች እንደሆኑ ሊያስቡ ይገባል። እንደውም አንድ ሰው ምን አለ እናቴ የሀገር ኢትዮጵያ የተማረ ጅብ መጣልሽ ፈራልሽ አለው አላሉ። የተማረ ጅብ ምክንያቱም ያበላል ነዋ፣ ኢንጂነሪንግ ያበላል፣ ዶክተር ያበላል ሲባል ፊልድ ሲመርጡ መሆኑ ነው። እናቴ ኢትዮጵያ አዝንልሻለሁ የሚበላ ደግሞ የተማረ ጅብ መጣልሽና የተማረ ነው። የተማረ ጅብ ደግሞ ሰርቲፋይድ ሆኖ ማለት ነው እውቅና ያገኘ ጅብና ከእንደዚህ አይነት የማበረሰብ ጸጽ መውጣት ራሳችንን መቻል ማገዝ መቻል አለብን። ይሄኛው አይጠቅመንም። ሶ ወላጆች በዚህ መልኩ ቢመጡ ልጆቻቸውን በዚህ መልኩ ቢያዩ ከልጅነታቸው ጀምሮ ወደሱ ልመጣ ነበር። እንዲያውም በዚሁም ጥያቄን አስተካክከይ ከልጅነት ጀምሮ ችግርን እየተቋቋመ ፈተናን እያለፈ የማያድግ ልጅ ራሱንም አይጠቅምም አገሩንም አይጠቅምም ብለኛል ከዚህ በፊት በነበረን ጭውውት ማለት ነው። ምክንያቱም ልጆቹ ያጡት ነገር አለ፣ ይዘውት ያላደጉት ነገር አለ። ጥሩ ነው ማሳየው። በጣም ጭንቀት ነበረች አንድ ሳምንት። ብዙ ወላጆች ከብዷቸው ነበር፣ ብዙ ልጆች ከብዷቸው ነበር። ያው ያስደነግጣል። ከሱ ጋር በተያያዘ የራስን ተሞክሮ ነው ጠይቀ በተለይ ምክንያቱም ልጆች ከታች ጀምሮ ቻሌንጅን አይደለ ፈተና የተቋቋሙ የሚያድጉበት ክህሎት እንስጣቸው ወላጆች ብላል። ባንተ ልጅ ደግሞ ጥሩ ምሳሌ አለ። ስለዚህ ስላንተ ልጅ አውራኝ እስቲ ምን ታረጋት እንደነበረ። አሁን 4 አመቷ አራት አመት ሆኗታል። አዲስ ፍጥረት ትባላለች። ስሟ ነው በጣም አዲስ ፍጥረት ትባላለች። ለምንድን ነው አዲስ ፍጥረት ስሙ ከምንድን ነው? ስሙ የመጽሐፍ ቅዱስ ስም ነው። ምንድነው ከመውለዴ በፊት ምን አይነት ልጅ ሊኖረኝ እንደሚችል አስብ ነበር። ምንድነው ማደርጋት እንዴ? ስለዚህ መምህርም ስለሆንኩ አልተቸገርኩም ከማየው ነገር ተነስቼና ገኔት ወለደች ልጅ። ሰዎች ልጆቻቸውን ይደብቃሉ አይደል? አራስ ልጆቻቸው አውት ከከል አውጥቼ ግን እንኩሳሙልኝ ያልኩት ለሚመጣው ሰው ሁሉ ማለት ነው። ምክንያቱም የመጣችው ወደዚህኛው ዓለም ነው፣ ወደ ሰዎች ዓለም ነው የመጣችው እንጂ ለብቻው ወደ ተከለለ ዓለም አይደለም። ስለዚህ የሰውን ትንፋሽ መልመድ ነበረባት፣ የሰውን ድምጽ መስማት ነበረባት። ምክንያቱም ይዘውት ነው የሚወለዱት እንጂ ባዶ ሆኖ አይደለም ልጆቻችን የሚወለዱት። የዛ ሁሉ አቅም የሚያዳብሩበት ሁሉ ነገር ተሰጧቸው ነው የሚመጡና ዛሬ በትያት ሁሉን ሰው የምታቀፍ ሁሉን ሰው የምትወድ ሰው አይነት ሆናለች። እና ትናንት አግኝቻት ነበር በአጋጣሚ። እኔ ትናንት ነው ልንገርሽ ሌላውን እንትን አልፌ ስራ ሄዳለሁ ስላት ለምንድን ነው ስራ የምትሄድብኝ አለች። ስራ ልጠላብኝ ነው አሁን ይችልች? ምክንያቱም ስራ እያልኩ ትቻት ሄዳለሁ። ስለዚህ አንቺም ስራ ሊኖርሽ ይገባል አልኳት። ምን አይነት ስራ ነው አለች። የትኛውንም ቤት ውስጥ ስሪ፣ እኔ በየቀኑ 10 ብር ከፍልሻለሁ ገንዘብ ከፍልሻለሁ ለምሰሪበት በወር አካውንትሽ 300 ብር አስገባልሻለሁ። እሺ ሰው ምን ልስራ ስትለኝ ካፌ ውስጥ ነበር ፎጣ እንዲሰጧት አረኩና የካፌዎቹን ጠረጴዛዎች እንድትወለውል አደረኩ። ኦኬ ተረዳው። ምንድነው ሐሳቧ ውስጥ ያለው? ስራን እንድትወድ ነው። ቻሌንጅ እንዳለ ዝም ብሎ ይሄ የሚገዛ የሚሸጥ ምናምን ነገር የለም። ወላጆች ግዙልን ስለተባሉ የሚገዙትን ነገር ልጆች ምንድነው የሚያስቡት? እንዲሁ የሚገኝ ነገር ነው የሚመስላቸው። ግን የሚፈልጉትን ነገር በሆነ ሙከራ ውስጥ እንዲያገኙት ማድረግ። ስለዚህ በእያንዳንዱ እድሜያቸው ልጆቹ መማር አለባቸው ብለህ ታስባለህ? በየልካቸው ምክንያቱም ስታወራኝ 6 ልጅ ሆና ነው 8 ልጅ ሰጣት ነበረ ቻሌንጅ ሶፋ ትራስ እዚህ ጋር ገላት እንድትጥለው እንድታነሳው እንደገና ደግሞ የሆነ ቻሌንጅ ሰጣታለሁ እሱን ነገር ደስ 6 ወር በፊትም ሊሆን ይችላል አንዳንዱ ነገር ያደረኩት። ለምሳሌ በብርድ ልብስ ውስጥ ማስገባትና ብርድ ልብሱን ራሷ እንትን ብላ እንድትፈልግ መውጫ ፈልጋ እንድትወጣ ህይወት ያኑ በእኛ ላይ የሚጫን የሆነ ነገር ነው ህይወት ማለት አይደል? ያንን ደግሞ በደመነፍስ ያው ደመነፍሳዊ ስሜት ስላላቸው ራሷን ለመከላከል ራሷን በህይወት ለማቆየት የምታረገውን ጥረት አምሮ ይቀበሏል። ትሬኒንግ እየወሰደ ነው ማለት ነው። ከዛ በሂደት ምንድነው ያደረኩት? ትልልቅ ሶፋዎችን የሶፋ እንትኖችን ትራሶችን እለዋ ላይ ያደርጋለሁ የ6 ምናምኑና እሱን ለማንሳት የምታረገው ጥረት መቸስ ጥረት እንዳይመስልሽ። በዚህ ውስጥ የአካልና የአእምሮ ጥምረት እድገቱን ያፋጥናል። ህይወትንም እየተረዳችሁ ትመጣለች። ህይወት ያ ነው፣ በሂደት የምታስተምሪያት ህይወት ያ ነው። ህይወት እያልሻት ነግሪያትም ግን ህይወት ያ ነውና ልክ 11ኛው ወር ላይ ግን ኒንጃ ዋሪየርስ ብዬ እንትን አዘጋጀውላት። ገና እኮ ሜላት ይችላል በደንብ ሰው ምንድን ነው ያደረኩት? ያንን በመጠኗ በድሚዋ አስባ ያንን መስመር ጠብቃ መስመሩን ራሱ ሳስት ማለት ነው።
مجموعة سلطية باندرة وروات بتاعهم دكتور دواركوات بيتي باندرة منام دزارجي نايتيوبيا إثيوبيا لا تعلونا مجرش عليه غير الدولة عارك كلها مالتهم سلذ يعني لما عينت نيوت أشورة دشوا أميجر من عندهم شير عارجي ونا برلوز سوتشنا بتاعهم برودة بس فيديو بتاعهم نعم ملشنا إندي هاي نتنا غير غار مايز لدت وانسا كبر كتلمدوا يا لدت انتن وجي لما أكبر ما موكر لمسالي بارسالي باردار هيد كنا يا قدرنا على يميتر الدروس أناتن نسون سبسبي لدتوان كان نسوجا عند تاكبرنا يعني لدتين برونو شيء لأن نسو عندي ست يا مالت هي وتوه كتة هي وتوه ليلو شيء مترفنجي يسوا منور ليلو منور مكني عندهم تاريخ وانو زاوست زاوست يعني أوكي عندي هينت ليلو كليلو ما برسب جار مك ألاكل يليلو ما برسب بالبيت ما درج لي وندو مو شيء يالشنا متقفشو Okay. So let's see. Let's swat this out. Bet the murder bet. Bet action? The murder bet action. Oh. Well, that's basically the same thing. Oh. Kahu mik admal. Ka ABCD mik admal. Fikr kan net sound mode, sound net sound mohon milon nagar. Lijo chachin zono betus no tamarot mimot. Imagine marot murder bet. Tamar al lapin bet. Imagine marot murder bet soon. Sratin mimarot zaustan. Dagmo atadrugu tablo adal lam lijo chachin mimarot. إني أدرجانون. تككل. أنا مس أفيزالو. تيزالك شو؟ ليجي باتانبوم مس أفيزالك. كنا ليش نتشنجي؟ تنش ناتارة تامة تانو. سلذي من لما مري يارجش كمس أفتكار جنيو النتية. قعدني النتية فترش ما مالت. attachment. ها. إندوم إز كان بفلني تلني يالك. تاري يكون السؤال تانو بمن يانب بالو. سلذي تاري يكون دوم أنا بالله. يانا ببتشي يمسلك تانا أنت تلو عليك أنا جركواتن عندك أنا من لساريرس يا رجتشو من لساتنا غرني عليك يانا بب إيه في اللاجوتن كوست ماش أرمش حالنا بزي مالكون ده عند مسالي أنت نالكوتن جو بزوك هذي تشال بتشال من غير مياس عدوك بتأملك عمولا جوتشن ده لو ما قالوا بتأمل ينور على لو بيجي بدم بدم ما سبعله ملك عام من دالله سرادمو بزوم السرعات يلا بتنا جراله سزي هون كزيو استي هون منو ما قير على اللبة بلا تعصبال هو لا جان السان هو ممرانا على السان بنقدر أتكلم على وقت ممرانا نانستن منو ما قير على اللبة بلا تعصبال إنه ده مجرش هذا ما تك على لو يهدن سلهونه نو نثنو قديه نيم بزيم وأستن دالله ممرنا إنه طول الدنيا يستن بنسرام بندم بليلا من قد النمتا سلزي ممران كزيانتار يا منوراتشو هلا في النت كفتن يانو قدم قال كش دكتور بيساسات عند سانو أنت اللي عندي سؤالين وستاتو من مرسي ساعة ساعتين تولد لاين تولد لاين so سلزي مستي إنه يمشي الرشاو تيجي أون اللي ينام من كانت من النمار من بيك أيرت أرونو بلا تسؤال لا راس أчин تامي مون على بنني بلا مويه تامي نني بياس سؤال كجزاتك أكم جمري لجوش كم سات أو نجار جمري نجاني ياس سوكو نجا يعني لجوش من مران يكرزكونو هذه فترة تانية ماستر، رول جوش نو ماستر. سلز يزرع وتن نو ماجر. بعدك على جن يزيخ بالد رشالو، يتمرت بالد رشالو. منجست على ولا جوش يتمرت قوامات ممران. بتجاوب بالكو راسات جونيتو، يتشالي يتمر سرات لما فتر. مسرات ندل بتشو السؤال. بتلي. هول من نشام منجست على سلميهون. منجست لا تولد بيم متأكم. نجي مشاجر تولد مفتر مش على اللبة في يسباله لما برسوي ميت أكمية مسرات مفتر مش على اللبة هي من قستلي تلقو درشان دال سلامي سامي مالتنا كل مية يراسون درشان دي وصلنا سلزي تمرت بيتو تشاتن يوقات ما بلت أجيان دي هونو مسرات مش على اللبة على أجن يميونت ما ممكن يانو مالت እንግዲህ ቀደም ሲል እንዳነሳሁት አንደኛው ትልቁ ቻሌንጅ አንደኛው ከባዱ ፈተና ልጆቻችንን አፍነን ማሳደጋችን ነው ሲወጡ የሚያዩት አከባቢ በጣም ያስደነግጣቸዋል ከዚህ ፒያሳ በትልካው ራሱ መሄድ የማይችሉ ልጆች እንዳሉ ወላጆች በግላቸው አጫውተውኛል እንግዲህ ይሄን ነገር ለመቀበፍ ያው ትምርት ነው ስልጣና ነው መማር ነው ማወቅ ነው ሰው እንግዲህ በዚህ ጉዳይ ላይ ደግሞ አንተ ስልጣና እየሰጠህ ነው አሁን ላይ እንግዲህ ጀምርሃል በደንብ ተጠናክረ ለወላጆች እንግዲህ ይሄን ነገር መልእክት በታስተላልፍና በምን ያገኙሃል ኦኬ ወላጆች በጣም አመሰግናለሁ እንግዲህ ቀደም እንዳልነው እነዚህ ባለ ድርሻ አካላት ተቀራርቦ መስራት መቻል አለባቸው ለምሳሌ ትምርት ቤቶች ተማሪዎችን ብቻ ሳይሆን በተወሰነ ጊዜ ርቀት ውስጥ ወላጆቻቸውን
ማሰልጠን መቻል አለባቸው ወላጆች መማር አለበት መማር አለባቸው እንዴት ልጆችን ማሳደግ እንደሚችሉ እንዴት ማስጠናት እንደሚችሉ እንዴት ያላማ ሰው ማድረግ እንደሚችሉ ተመሳሳይ የሆነ ግብ እንዲኖረን ተመሳሳይ የሆነ አላማ እንዲኖረን እንዲህ አይነት ነገር መፍጠር መቻል አለባቸው በያስባለው ተቋማት ከዛ ባለፈ ግን በግሌ ያው የግሌን ሐላፊነት ለመወጣት ወላጆችን አማክራለሁ ተማሪዎችን አማክራለሁ ስለዚህ በይበልጥ ወላጆችን የማማከርና የማሰልጠን ስራ ላይ ነኝ ያለሁት ስለዚህ ወላጆች በአካል ተገናኝተን የተለያየ ስልጠና የሚወስዱበት የተለያየ ምክር የሚወስዱበት የተሻለ ወላጅ ሆኖ የሚወጡበትን መንገድ እየፈጠርን ያለነው ቤታቸውም በግል ደግሞም በጋራ ደግሞ እንደዚህ ከ20 እስከ 30 በሚሆኑ ወላጆች ጋር አንድ ላይ ስልጠና እንሰጣለን ማለት ነው። ስለዚህ የተሻለ ማህበረሰብ ለመፍጠር የራሳችንን ድርሻ እንወጣለን። ቲጂየም እንግዲህ ታግዥኛለሽ ማለት ነው። አዎ አረ እኔ አንዱ ተማሪ ነው መሆነው እኔ ራሴ ይሄ በጣም ትልቅ ትምህርት ነው። ሰሞኑን ያየነው የ12ኛ ክፍል ተማሪዎች ነገር እኔ ራሴን እንድጠይቅ ነው ያደረገኝ። ኦኬ ራሴን እንዳይኔ ያደረገኝ ልጆቼን እንዳይኔ ያደረገኝና እኔ ራሱ አረ አንዱ ተማሪ ሆናለሁ መስፍን ጸጥ አርጋቸው የትምርት ባለሙያ እዚ እንግዳችን ሆነ እዚ ድረስ መተ ስላስተማርከን ስለመከርከን እጅግ አርጌ አመሰግናለሁ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ። ቀኑን በምን ይጀምራል? እኔ ቀኔን የምጀምረው በቆንጆ ቡና ነው። ዋይል ኮፊ ከቡና መጠኛ ነው። ኤክስፖርት ስታንዳርድ ከፍተኛ ጥራት። አማሎ ኢትዮጵያዊ የሚወዳቸው ለሚያበረክቱት ታላቅ ስጦታ ለወዳጆቹ ለጓደኛው አሁንም ማዘዝ ይችላል። mybunna.net አለም ከዋልማርት ማግኘት ይችላሉ። በመላው አሜሪካ ከፋፋይ mybunna.net